ሰላም የዋሽራ አካዳሚ ተከታታዮች እንደገና ተመልሻለሁ። በመጀመሪያው ቱቶሪያል ጉግል ክሮም እንዴት እንደምትጠቀሙ አሳይቻለሁ። ዛሬ ደግሞ VS ኮድ እናያለን ማለት ነው። VS ኮድ ነፃ ኮድ ኤዲተር ነው። በጣም ታዋቂ የሆነ የመጣ እና በጣም ፕሮዳክቲቭ ሊያደርጋችሁ የሚችል ዌብ ኤዲተር ነው። እኔ ለረጅም ጊዜ ተጠቅሜበታለሁ። እናንተም ይሄንን ሰጀስት አደርጋለሁ። እንግዲህ አብረን ዳውንሎድ እናድርግ። እንደምታዩት ዳውንሎድ እያደረገ ነው። ትንሽ ጠብቀዋለሁ። ስለጨረሰ accept. Just leave it as the default. Yeah. ልክ ስትከፍቱት እንደዚህ አይነት ነገር ያመጣላችኋል። አሁን ስቴፕ ባይ ስቴፕ እንዴት እንደምትጠቀሙ አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር አድ ፎልደር ነው የሚለው። ይሄን ክሊክ ብታደርጉ ፎልደር ክሊክ ለማድረግ እንትን ይላል ማለት ነው፣ ይመራናል። ስለዚህ አሁን የዴስክቶፕ ጋር እየወሰደኝ ስለሆነ እዚህ ጋር ቀጥታም ፎልደር ክሬት አድርጌ መክፈት እችላለሁ። ለምሳሌ JavaScript ቱቶሪያል ብዬ ልጠራው እችላለሁ። የኔን ስም የፎልደሬን ስም ማለት ነው። ከዛ ይሄንን ክሊክ በማድረግ ደግሜ ወደዚህ ያመጣዋለሁ ማለት ነው። አሁን ፕሮጀክት ክሬት አደረኩ ማለት ነው። ከዛ እዚህ ፕሮጀክት እዚህ ጋር ክሊክ አድርጋችሁ ፋይል ክሬት ማድረግ ትችላላችሁ። ኢንስታንስ index.html ክሬት አደረኩ ማለት ነው። or anything folder ከፈለኩ for instance css folder ሌላ ፎልደር ተጨማሪ ከፈለኩ js folder ያ ስቴፕ ባይ ስቴፕ ሌሎችን ፊቸሮች ስለምናያቸው ለዚህ ተጨማሪ ቱቶሪያል ስለማያስፈልግ ይሄንን ስለማልፈልገው ሪሙቭ አደርገዋለሁ ማለት ነው። ዲሊት ትንሽ ጊዜ ወስዳል። ዲሊት ሲያደርግ አሁንም ጄሱን ዲሊት አደርገዋለሁ ማለት ነው። አንድ የሚያስፈልገኝ ይሄኛው ነው። በቃ index.html አስቀምጠዋለሁ። ስለዚህ ያው index.html ላይ የተወሰነ ኮድ ልጻፍ html and head, and inside the head I need a title, at least title and JavaScript tutorial, and then the body. And then we can write anything here just to see something there. JavaScript. Yeah. And I go to the folder itself here, and then I click this one. I prefer to use JavaScript tutorial. I think for this tutorial zika akomallo in VS code install adriganal file create adrigallo የሚቀጥለው tutorial ደግሞ JavaScript code እንጽፋለን ማለት ነው። የሚቀጥለው tutorial እስከምንገናኝ ደህና ሁኑ።